مندنا يمن دي يمن ما غواراتنا ها يمن ما غواراتنا يمن ما غواراتنا جاچون جاچون كوستر بلنا عبيت متى عبيت منا منا ها وينا منا منا ها منا وي ها منا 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 انديت انديت منا ها انا ملو ها انا انت نو كلمتك ها عينة تروح هدا لك؟ بودواس يلا شون هدا لك؟ انا انت انت نو لمن تنسى وراشو اسمه تانيا كمل نايس بس تانيا كمل منو؟ يس بس تانيا كمل نايس من تانيا كمل دوكيمنتون ينسى وراشو بس لا تنسى بقدس جابريس ما زلت كوات ينسى وراشو ها؟ አውቶ እንጂ የነሰወራችሁ አይ ታቃለህ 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 ለምን አጣ የነሰወራችሁት አ የነሰወራችሁት እኔ አላቅምም አልናገርም ለምን አላቅማ በቅዱስ ሚካኤል ስም አዘዝኩህ በቅዱስ ተክለ ሃይማኖት ስም አዘዝኩህ በቅዱስ ተክለ ሃይማኖት ስም አዘዝኩህ የነሰወራችሁት የነው ዶክመንቱን ያጣ አይደለም ማን ነው ማን ነው እኔ መሄድ ፈልጋለሁ እንደው ምን እንዳለ ተይዤ ነው አይደለም እንኳን አይደለም የሰወርኩት ማን ነው እኔ አይደለም ማን ነው በጌታ በኢየሱስ ክርስቶስ ነው አይደለም ባይር ላይ ቁጭ አላለም ያለለው እሺ አስገባ አይደለም አስገባ ባይር አስገባ ታልቼለም አና ግባ ንግ ግባ ባይር ላይ ያገባ ባይር ላይ ተቀመጥ ስንት ነው የተመተመታችሁት 200 እንዴ ስራት ያዛ ስራት ያዛ በስራት 200 ከሰራችሁ አዘርን በአመት በአመት ነው የምታደሱት አው አዲስ አመት እንታደሳለን ከሁሉም እንዳይስማማ አረ ከሁሉም እንዳይስማማ እሺ ሌላስ አፋታ ነው አ አፋታችሁት አው ስንት ልጆች አሉት አልወለዱ አልወለዱ እንዳይወልድ አረግ ነው እንዳይወልድ አረጋችሁት ወዴ ልትወስዱን ነበር ወንዝ ዳር ተንቁጭ ለናረጉ ነበር የት ወንዝ ዳር እኛ ምን አለበት ነው የት ነው እናንተ የምታደሩበት? ትልቁ አይቆ ወይ ሆራ ወይ ሆኖ ቦታ ላይ ወይ ሆራ ሆራ እናንተ ያላችሁበት ሆራ ልትወስዱት ለምን? ዋና ዋን ይመለን ገላግሎ ነበር ከሁሉም እንዳይስማማ ከሁሉም እንዳይስማማ እሺ ሌላስ ከሁሉ እንዳይስማማ አፋታ ነው እ ከሚስቱ አፋታ ነው እኔ ምለው አፋታችሁት አው ከሚስቱ አው ስንት ልጆች አሉት አልወለዱም አልወለዱም ና እንጂ እ እንዳይወልድ አረግ ነው እንዳይወልድ አረጋችሁት ለምን ዘጋችሁት አው ለምን ደስ ይላላ ደስ ይላችኋል ልጅም እንዳያገኝ በገንዘብም እንዳይደሰት አው እ በብርም እንደ ማልንጋሉ ነበር በብርም እንደ በገይ ያለ ያሸነፈን ቆይ አዳምጠኝ አዳምጠኝ በብርም እንዳይደሰት አይደል በብርም እንዳይደሰት እ በገንዘብም እንዳይደሰት በልጅም እንዳይደሰት በትዳርም እንዳይደሰት አሁን ነው ያደስተኛ እንዳሁን እንዳይሆን እ አው ስንት ነው የተመተመታችሁት ስንት ሺህ ብር 200 እንዴ ስራት ያዛ ስራት ያዛ በስራት 200 ከሰራችሁ አዘርን እ ከሰርን እንዴት ከሰርን ከሰርን አሁን ምን ይሻላችሁ ወይኔ በአመት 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 ነው የምታደሱት አው እ አዲስ አመት እንታደሳለን በአመት በአመት እዛው መንዝ ምን እየተሰጣችሁ ምን ታደሱ የምትታደሱት እ እ አንካብለን እንዳለን ወንዝን ይወንዙን ክፍል እናረግን እናስረግጣቸዋል አላማዊ ነገር እናሳያቸዋል እሺ ይምጡ ወደኛ ምን ታሳያቸዋል የምናሳየው ነገር ምን አለ ምን አላማዊ ነገር ወርቅ ቀናብል ባክ ወርቅ ነው ፈነጉትን እንሰራለን ሰራለን ግን አልቻሉ እንዴት አቃተን አቃተን እንዴት አቃተን ይያለቀሰ ጧትና ማታ ተነ ተነሻናት እዚህ ከኋላይ ሰው አለ እኮ እናቴ ከተደረገላችሁ ቶሎ ቶሎ ብድግ በሉ አቃተን አቃታችሁ እና ማታ ይያለቀሰ አቃተን እሺ እንባው ባቃጠላችሁ እልማ እየተነስቶ መጣ አሸነፈን እልማ አይቶ ነው እልማ አይቶ ተነስቶ መጣ ወደዚህ እየጠያቀ መጥቶ አቃጠለን እኮ እኛ ማልና አፋውበት ነበር ሰው ነው ይዞት የመጣው ማን አሃ ለተሸውዱት ነበር ለሸውዱት ጋልን ቀይርበት ነበር እንዴት ወዴ ልትወስዱን ነበር እኛ ማል እንወስዱ ነበር የት የት ቆቃ ሚካኤልስ ብሎ ነው የመጣው የት የት ልትወስዱት ወንዝ ዳር አውጥተን ቁጭ ለናረጉ ነበር የት ወንዝ ዳር
እኛ ምን አለበት ነው የት ነው እናንተ ምታደርበት ትልቁ አይቆ ወይ ሆራ ወይ ነው ቦታ ላይ ወይ ሆራ ሆራ አናንተ ያላችሁበት እናቴ እናቴ ያዙ ግድ የለም ባኮተን በጆት ይዘው ይቀቡ ወደዛ ሄዱና ይቀቡልን አው ሆራ ልትወስዱት ለምን ዋና ዋን ምንን ገላግሎ ነበር ዋና እንዲዋኝ አው ሆራ እንዲዋኝ አንቺ ነው ወደስ ዋና ዋኛለ አው ዋና እንዲዋኝ እሺ ምን አልቻለሁ ማናሰራችሁ ይወጣልና ማታ ያለቀሰ ቶሎ ትድግበኝ ዋና እንዲዋኝ እህ ያለቀሰ ለምን እየተጠመቀስካ አራስ ሙይ ካብደናልኛ ታይ ነገረኛ ቶሎ ብድግ ማን አይቺ እናቱ ጋና እናቱ ጋ ማና እናቱ አአ ማናት እናቱ አንጀለም አይ ጥራ በጌታ በኢየሱስ ክርስቶስ ስም ተቃጠል እናቱን ጥራ ቶሎ በል ቶሎ በል ማናት እናቱ ማርያም ጋር የጠመቀ ቅድስት ድንግል ማርያም ታቃጥልህና ታቃጥል ሳታውርደብህ አሁን ስንት ናችሁ አይነጥል አይደለም አለን እ ልጅ እንዳይወልድ ያደረገ አለን እ አለን አንተ ነህ አዎ ወንዱ አይነጥል አነህ እ ሴት ነሽ ሁለቱንም ነን ሴቱንም ወንዱንም አዎ እ አዎ ማን ነው የሚነካህ ማን ነው የሚነካህ እንዴት መብታችሁ ስለሆነ መብታችሁ ነው አዎ ከእናት ነው ከአባት የመጣችሁት እ ከእናት ነው ከአባት አዎ እ ነገሩን በአይነ ጥላዎቹ በጌታ በኢየሱስ ክርስቶስ ታዘዙ ከእናት ነው ከአባት አናቱ ነው ከእናት ነው የመጣችሁት አዎ አሁን ምን ይሻላል ምን ይሻላችኋል አሁን ምን ይሻላል ካለ ትዳሩንም አፋታችሁ ብሩንም አስጠፍታችሁ ግንባሩን እንዳይሰራም አደረግ ነው ግንባሩን ሰበሰብ ነው ሰበሰብ ነው ለራሳችን ሰው ላይ ሰው ላይ እንትን ስትሉ ከሰው ታጣላችሁ አዎ ከሰው ታጣላችሁ አዎ አዎ ጎበዝ ነው ሰውነቱን ጨረዝንበት ምን አረጋችሁት ምን ተጣደረ በላችሁ አሳ ነው ሴቱ አይነጥላ ነው ወዶ አይነጥላ እ ምን አንቺ ነሽ ሴቱ አይነጥላ ዝም ነው እ ምን ነው ለምን አጣላሽው ከባለቤቱ እ ባሌ ነው ባሌ ነው እንዴት እንዴ እንዴ ካዳ ባልሽ በሚስት ታፋቻለሽ እንዴ አሁን መቼ አገባሽ እሱ እ እ እ መተስ የልጅነት ባልሽ እውነት ማን ይመስክርብሽ እ ማን ይመስክር የልጅነት እንዳገባሽ እ ማን ይመስክር ባሊ እ ባሊ ይመስክር እንዴት እንዴት አዎ የልጅነት ባልሽ ነው አጋንንት ነሽ ሰይጣን አ እ እንዴት እንዴት ታዘ በጌታ በኢየሱስ ክርስቶስም ታዘዛችሁኮ አጋንንት ናችሁ ሰይጣን እ እ ብድግ ብድግ በይ አጋንንት ነሽ ሰይጣን እ እ ሰይጣን ነሽ ሰይጣን የሰይጣን ባል አለው እንዴ እ የሰይጣን ባልና የሰይጣን ሚስት አለ እ እንዴት ተቃጠል አሁን ስንት ናችሁ ጠቅላላ 36ታችንም ቶሎ በል 36ታችንም እነሱ ናቸው እነሱ ናቸው በል 36ታችንም ያሉት ናቸው እኛ አናቀ የት ላይ የት እጅ ላይ ሰላም ይሁን አ በዝኔ ገባችሁት በብር ነው ገባችሁት አናግሩኛ በብሩ እንዴት ተቀበታችሁ ነው ገባችሁት በብር ስንት ብር አስተፋችሁበት ስንት ብር 400 ሺህ ብር አስተፋችሁበት የሰለባችሁት አሁን በሉ 36ታችንም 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 በስላሴ ስም በስላሴ ስም ተይዘናል በቅዱስ ሚካኤል ስም ራሱ ስም ይከብዳል በቅዱስ ሚካኤል ስም ቶሎ በል በቅዱስ ሚካኤል ስም ተይዘናል መተቶችም አይነጥላም
አይነ ጥላም ቡዳም የት ነው የምትሄደው? ተንበርከክ የነም ቡዳም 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 ሁላችንም 36ታችንም እስከምንሸኝ ድረስ አባቀል እንዴ እስከምንሸኝ ድረስ በስላሴ ስም ታስረናል። በስላሴ ስም ታስረናል። ታስረናል። ነገ ትሸኛላችሁ። እሺ እሺ እሺ። አባቀል ነገ ነገ ትሸኛላችሁ። አባቀል ዛሬው ነው ትሄዱ? እውነት ሰልችቶ ነው? እውነት ትሄዱ? ድራሽዋና ቦታ መጥቶ ትሄዱ? እኛ አባቀል አይ መሰቀል ተንፈልክ አባቀል አሁን ትሄዱ? አይ ግድና ግድና አይ ስራቴ ስራቴ ስራት ከበታ አፋችሁ በምግብ የገባችሁ ቶሎ በእንቁላል የገባችሁ እንዳታስመልሱ። በእንቁላል የገባ በእንቁላል የገባችሁ ነገ ትሸኛላችሁ። እሺ በስላሴ ስም በቅ የክዳን ምረለት ትሸኛላችሁ። እሺ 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 በሉ በስላሴ ስም አስሪያችኋለሁ። ልቦና መልሱ፣ ልቦና መልስ፣ ቶሎ ልቦና መልስ። ማነህ? ታምራት እንዴት ነህ? አይዞ ሰላም ነው። እሺ በቃ ታስሮ ነገ ይሸኝልሃል። እሺ ተነስ፣ ተው ተው፣ ነጠላህን ልብያስ። ቴዲዎች እንዴት ናቸው? አተ አተ መተት መተት መተት፣ አቤት አትልም? አተ መተት እኮ መተት ቡድዋ ሄዳለች አለች። አተ አትናገርም እንዴ? አትናገር አትናገሩም። መተት አቤት በሉ፣ አቤት በሉ፣ ከፍቼ ሳልጨምርባችሁ፣ አቤት በሉ፣ ቶሎ በሉ። በኢየሱስ ክርስቶስ በድንግል ማርያም ስም በቅዱስ ሚካኤል ስም ከፍቼ ሳልጨምር አታናገሩኝም። መቼ ነው የምትሄዱት? መቼ ነው የምትሄዱት? ተቃጠል። መቼ ነው የምትሄደው? መተት አይነጥላው፣ ቡዳው፣ ዛሩ፣ ቃቢ በኢየሱስ ክርስቶስ ስም ተቃጠል። ከፍቼ ነው የምጨምርልን። እሺ ተቃጠል። ቅዱስ ኤልሻዳይ አዶና ያህዌ ኢየሱስ ክርስቶስ በናዝሬቱ በጌታ በኢየሱስ ክርስቶስም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም የመተቱ አይነ ጥላው መተቱ ተቃጠል፣ ተቃጠል፣ ተቃጠል። ቅዱስ ሚካኤል ያቃጥል፣ ተቃጠል። ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ፣ ስርዓት ያዝ ብያለሁ። ስርዓት ያዝ፣ ስርዓት ያዙ፣ ስርዓት ያዝ። በኢየሱስ ክርስቶስ ስም በድንግል ማርያም ስም በቅዱስ ሚካኤል ስም ተቃጠል። ምንድን ነው የምን እንዴ? የምን ማጓራት ነው? የምን ማጓራት ነው? የምን ማጓራት? እጃችሁን እጃችሁን ኮስተር በል። አቤት መተት፣ አቤት ምን ነው ምን ነው? ወይኔ ምን ነው ምን ነው? ወይ ምን ነው ምን ነው? እንዴት ምን ነው? እንዴት እንዴ ምን ነው? እኔ የምለው እኔ አንተ ነው ክርምት አይነ ጥሏ ሄዳለች። ቡድዋስ ያለችው ነው ሄዳለች። እና እናንተ ለእንትኑ ለምንድን ነው የሰወራችሁት? የስምንተኛ ክፍልና የስድስተኛ ክፍል ነው። ምኑ የስድስተኛ ክፍልና የስምንተኛ ክፍል ነው? ዶክሜንቱን የት ነው የሰወራችሁት? በስላሴ ስም በቅዱስ ገብርኤል ስም አዘዝኳችሁ። የት ነው የሰወራችሁት? አውጡ እንጂ የት ነው የሰወራችሁት? አይ ታውቃለህ፣ ታውቃለህ፣ ታውቃለህ። ለምን አታ የት ነው የሰወራችሁት? የት ነው የሰወራችሁት? እኔ አላቅምም፣ አልናገርም። ለምን አላቅማ? በቅዱስ ሚካኤል ስም አዘዝኩ፣ በቅዱስ ተክለ ሃይማኖት ስም አዘዝኩ፣ በቅዱስ ተክለ ሃይማኖት ስም አዘዝኩ። የኔ የሰወራችሁት የት ነው? ዶክመንቱን ያቀፈ አይደለም። ማን ነው ማን ነው? እኔ መሄድ እፈልጋለሁ። እንደውም እኔም እንዳልሄድ ተይዤ ነው። አይደለም እኮ አይደለም። የሰወርኩ ማን ነው የሰወረው? እኔ አይደለሁም። ማን ነው? በጌታ በኢየሱስ ክርስቶስ እኔ አይደለሁም። በአየር ላይ ቁጭ አላለ። እኔ አይደለሁም። እሺ አስገባ፣ አይደለሁም። አስገባ፣ በአየር አስገባት። አልችልም። እና ግባ፣ ንግ ግባ። በአየር ላይ ያገባ፣ በአየር ላይ ተቀመጥ። የእናት መተት፣ የእናት የእናት ሉሲፈር፣ ሉሲፈር በኢየሱስ ክርስቶስ ስም በአየር ላይ ተቀመጠ። አስገባ ተባልኩ። በአየር ላይ ያለ በቅድስት ስላሴ ስም በድንግል ማርያም ስም በቅዱስ ሚካኤል ስም በቅዱስ ገብርኤል ስም ተቃጠል። ቅዱስ ሚካኤል በአየር ላይ ያላችሁ፣ በአየር ላይ ያላችሁ ቶሎ ግባ፣ ውረድ፣ ውረድ። በቅድስት ስላሴ ስም አዘዝኩ፣ በመድኃኒዓለም ስም አዘዝኩ። ቅዱስ ሚካኤል ያቃጥል። ቶሎ በል። በናዝሬቱ በኢየሱስ ክርስቶስ ስም በቅዱስ ስላሴ ስም ተቃጠል። ቶሎ በል። በስላሴ ስም ተቃጠል። ቅዱስ ሚካኤል ተቃጠል። መተት ቶሎ በል፣ ቶሎ በል፣ ውጣ፣ ቶሎ በል። በአየር ላይ ያለ ቶሎ በል። በኢየሱስ ክርስቶስ ስም
በድንግል ማርያም ስም በቅዱስ ሚካኤል ስም ተቃጠል። ቶሎ በል ቶሎ በል እንዴ! እና አናግሩኝ እኮ አናግሩኝ አናግሩኝ። አይ ባየር ላይ ባየር ላይ ያለው ቶሎ በል አናግረኝ። ለምንድን ነው ባየር ላይ ተቀመጣችሁት? ወይኔ ለምንድን ነው ተቀመጣችሁት ባየር ላይ? አዳምጡኝ፣ አናግር። በጌታ በኢየሱስ ክርስቶስ አዘዝኩ እኮ፣ በስላሴ ስም አዘዝኩ፣ በቅድስት ድንግል ማርያም በኪዳነ ምሕረት ስም አዘዝኩ፣ በሰማይቷ ስም በቅድስት አርሴማ ስም አዘዝኩ። ቶሎ በል እታዘዛለሁ፣ እታዘዛለሁ። እሺ እታዘዛለሁ። በስላሴ ስም፣ በስላሴ ስም እታዘዛለሁ። በመድኃኔዓለም ስም ቀና በሏ ስም ተይዣለሁ፣ ተይዣለሁ። በቅዱስ ሚካኤል ስም፣ ቅዱስ ሚካኤል ስም ተይዣለሁ፣ ተይዣለሁ። ምስጢራችን እናወጣለን፣ ምስጢራችን እናወጣለን። አይ አለ እንጂ ምስጢርም አለ። እኛም አላችሁ አላችሁ። እኛም እኔ አልታዘዝኩም ልገባ በጌታ በኢየሱስ። የት ነው አየር ላይ ያለው? ማለት ለምን አየር ላይ ተቀመጥክ? ለምን አየር ላይ ተቀመጥክ? ተጠባባቂ ነኝ እኔ። ማነው ተጠባባቂ? ማነው ተጠባባቂ? ማነው ተጠባባቂ ያደረገህ? ማነው ተጠባባቂ ያደረገህ? ቶሎ በል። ማነው ተጠባባቂ ያደረገህ? በቅዱስ ሚካኤል ስም አዘዝኩ፣ በቅዱስ ገብርኤል ስም አዘዝኩ። ማነው ተጠባባቂ ያደረገህ? ማነው ተጠባባቂ ያደረገህ? ማን ነው? በመዳን ጠብቅልኝ ነው የተላኩት። ጠብቅልኝ። ጠብቀህ እንድትይዝ። ለምን? ምን ልታረገው? ምን ልታረገው? አጣራና። አጣራን። እንዴት አጣራን? አጣራን። እንዴት? ስራችን ለምንድን ነው የሚከሽፈው የሚለውን አጣራን። እሺ አጣራን። ሰማን ሰማን። የት እንዳ ሰማን? ከቤተሰብ ሰማን። ምን ተብሎ ሰማን? እስከ ዛሬ የምንሰራው ስራ ልብሱን ለምንድን ነው የሚከሽፈው ብለን አጣራን። እሺ ከዛ ከዛ ስንሰማ እጅን አቁም። በጌታ በኢየሱስ ክርስቶስ አስሬሃለሁ። እሺ ከዛ አጣራችሁ? ከዛ አጣራውኝ። እሺ አጣራውኝና አንዱ የት ነው ያለው? አንዱ ጸበል ያለው፣ ሌሎቹ ግማሹ አምስት ነው ያሉት። ለአንዱስ? አንዱ ሹፌር ነው ወንድሙ። እሺ አሃ፣ አላ ለካ ይሄ ጸበል ያለው ነው እያስያዘን እያከሸፈብን ያለው። እሺ አለና፣ እሺ እሱን ጠብቀን እኛ እንቅል እናረግ። ከዚህ ወጣ ሲል በቃ የሆነች አጋጣሚ ጠብቀን አየር ላይ እየተሽከረከር ነበረ። እሺ እየተሽከረከር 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 እየጠበቅኩ ነበር። የጠበቅ ነበር? የጠበቅኩ ነው። የት ለጠበቅኩ? እሺ ታስቀ አሁን ቅዱስ ሚካኤል ያዘ። አዎ አዎ አዎ፣ እየተጋገዝን ነበርኩ። ሰሞኑን ማንም ያልገባ ነው እዚህ ያልገባ ነው ለዘና ያልገባ ነው። ወይኔ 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 ላይ ስራት ያዝ ና ወይኔ። በስላሴ ስም አዘዝኩ ሚስጥር። አሁን እንትን ዶክመንቱን የደበቃችሁት የት ነው? የት ነው? የት ነው ዶክመንቱን የደበቃችሁት? እኔ ያልደበቅኩ። አይ አለ አለ ዶክመንቱ የት ነው? ተደብቋል፣ ተደብቋል። በጌታ በኢየሱስ ደብቃችሁበት። የት ነው የተደበቀው? አዎ እዛው ነው ያለው። እዛው ነው። የት? እዛው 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 ዶክመንት ቤት ውስጥ እዛው ዶክመንት ቤት ለምን ደብቀ? እዛው ማን ነው ያለው? እዛው እየዘለሉት ነው። እዛው እየዘለ ዶክመንቱ ላይ ቁጭ ብለክ ዶክመንቱ ላይ ቁጭ ነው ያላችሁት? እዛው አይናቸው ላይ ነው ዶክመንቱ ላይ? አዎ። አይ አይ ይማራል ምናምን ብሎ ነው መሰለኝ። እሺ እማራለሁ ብሎ ነው። ከዛስ? ከዛስ ያዝ እያደረግ ነው ነው እያንከራተትን ነው ዶክመንቱን እያንከራተትን ነው። እዛ በየቀኑ እያመላለስ ዶክመንቱን። አረ ቤተሰብ እናትየዋ እየተመላለሰች እየፈለገች ነው። ጠፋ ተባለ? አዎ ጠፍቷል። በቃ በቃ ተቃጥሏል። ግማሹ አልተቃጠለም ከዚህ ደግሞ ይላሉ። ግን አለ አለ እዚሁ አይናቸው ላይ ቁጭ አድርገህ አለ። አሁን አስገኝላቸው በጌታ በኢየሱስ ክርስቶስ። ቶሎ እታዘዛለሁ፣ እታዘዛለሁ። በል እታዘዛለሁ፣ እታዘዛለሁ። እንታዘዛለን፣ ሁለታችሁም እንታዘዛለን፣ እንታዘዛለን። እሺ እንዴ? እሺ አይደለም እኮ እንታዘዛለን ነው የሚባለው። ታዘዛለሁ። እንታዘዛለን። እሺ እንታዘዛለን። በስላሴ ስም፣ በስላሴ ስም እንታዘዛለን። በመድኃኔዓለም ስም፣ በመድኃኔዓለም ስም እንታዘዛለን። እንታዘዛለን። ዶክመንቱን እናስገኛለን። እሺ ዶክመንቱን እናስገኛለን። በላ እሺ፣ ተገኝቷል። እናስገኛለን፣ እናስገኛለን። ባናስገኝ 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 ሁለታችሁ ሁለታችሁን ሞክል። ባናስገኝ ድንግል ማርያም ትፍረድብን፣ ትፍረድብኝ። ቅዱስ ገብርኤል ይፍረድብኝ፣ ይቆራርጠኝ። ዶክመንቱ ላይ አልቀመጥም። እንዴ እጁን እንደሱ አታርጉ። ምን ነው ዶክመንቱ ላይ አልቀመጥም። ዶክመንቱ ላይ ምኑ ላይም አልቀመጥም። በሁለተኛ በደረሰበት አልደርስም፣ በደረሰበትም አልደርስም። በስላሴ ስም ታስረናል። ታስረናል። ሁለታችሁም ታስረናል። አዎ ሁለታችሁም ታስረዋል። ዶክመንቱን አሁን ይዞ ይምጣና ይባረካል። እሺ እሺ። አፍን ደሞ እንትኑ ደሞ አታድሙት። አፍንጫ ማን ነው? ጥርሱን አታድሙት። ቡዳዋ ነች።
ቡዶ አለች እንዴ? የለም። እና እና የለም እኔ ወላይ ማገጫጫ ወለዛና ወለዚኛው ነው። ታጋጫለህ? ደም ፈልገ? አዎ ምን አንዳንዴ ዳደም አለ። ለምን ታደሙታላችሁ? ቼ ምን አባቱ ነው የሰቃጠል ማድማስ ያንስ ነው እንደውም ጭፍልቅልቅ ነው ነበር ማድረግ እንደው። ለምን? የትኛው መተቱ? ያረርኩኝ ማኖራለ። አዎ ግድ ነው። መቼ ትሄዳላችሁ? ያ መቼ? እኔ አሁን ራሱ ቤት ደስ ይለኛል። እውነት? ዶክመንቱን ይምጣና ይባረካ ዶክመንቱ ይገኝ። እሺ ሄዳችሁ አስገኙ በኢየሱስ ክርስቶስ። አይ ዶክመንቱ ላይ ተቀመጣችሁን አንሳ አንሳ አዙ በስላሴ ስም አነሳለሁ በል አነሳለሁ ሻነሳለሁ በቅዱስ ሚካኤል ስም አነሳለሁ ቅዱስ ሚካኤል ስም አነሳለሁ። አዎ ሄዱ መጋረጃውን ግለጽ። እሺ አይናቸው ላይ ጋር ምን ስልጣን አለ ዶክመንቱን አስገኝታ ተሸኛላችሁ። እሺ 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 በል እሺ በስላሴ ስም አስረያችኋለሁ። ነው ሜዶኒ ኔ ነገሩም አይ ዶክመንቱ ይገኝ። የምን ነገር ነገርሽኝህም ነገርሽኝህም የቅዱስ ገብርኤል ዶክመንቱን ይያዝና ለቅዱስ ገብርኤል ትሄዳላችሁ። እሺ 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 በሉ። እስከዛ ምንም ስራ እንዳሰሩ በስላሴ ስም አስረያችኋለሁ። በመድኃኔዓለም ስም ታስራችኋል። እሺ ነው ቆባ ቅዱስ አስደርጉ እንዴ ምን ነው አይነ ጥላ ወጊ ነው ጥላ ወጊ ነው። ምንም ስራ እንዳሰሩ በመድኃኔዓለም ስም አስረያችኋለሁ። የምን ሚስተር ሚስተርና አውጣ አራተሩ ና ምን ምርጥ እኮ ስራ ነበር። መቼ በፊት ነው አሁን እኔ ስራ ከኢትዮጵያ ሁሉ ህዝብ ምታገናኝ እዚህ ከምትመጣበት ከመምጣቷ በፊት ሽባ ረካት መዘነጥ የለም ተደረገ የለም መዘነጥ የለም ብር የለም ባዶ አረካት ስራውን ባዶ ሆነ። ምን ነበረ ምሰራው? ኤጀንሲ አየር መንገድ ኤጀንሲ። አሀ ከዛ ነው ያወሰጣሃት። አሁን መልሳታ አሁን መልስ አሁን መልስ በጌታ በኢየሱስ በኢየሱስ እንዴ አንተ ነህ ያልከው? አንተ ነህ እንዴ ያልከው? አንተ ነህ ሆይ ያልከው? በቃ አባቴ አንተ ነህ እንዴ ያልከው? አንተ ነህ እንዴ ያልከው? አትከፍታትም ነው ያልከው? አንተ አትከፍታትም ነው ያልከው? ሰውበታሽ ለማድረግ በቃ ጥረት አድርግ። አይ ቆይ አትከፍታትም ነው ያልከው? አትከፍታትም ነበር አሁን? አይ ነበር አሁን ግን ትከፍታለች አይደል? አሁን ግን ትከፍታለች። አሁን ትከፍታለች አይደል? አዳምጠኝ፣ ወሬ አትቀያየር። አሁን ግን ትከፍታለች አይደል? አሁን ትከፍታለች አይደል? አይ ድምጽህን አሰማ። ትከፍታለች አይደል? አሁን ትከፍታለች። አቁመሃል? ልትወልድ ነው? ለምን? ስለዚህ ልትወልድ ነው? ልትወልድ ነው? ልትወልድ ነው ወይ? ና ሌላ ምስጢር አለ፣ ሌላ ምስጢር አለ። ምንድን ነው ምስጢርህ? ምንድን ነው? አውጣ ምስጢር። ከሄድ ከአሁኑ ነው ቶሎ በል። ለምንድን ነው ቆይ ሰው መርዳት? ምን ችግር አለ ብትረዳ? ምን ችግር አለ? ሰው ማዘን፣ ማልቀስ፣ ማልቀስ፣ ማልቀስ። ምን ገና ገና ከልጅነቷ ጀምሮ እኮ ነው ልኮ። ምን ያላችሁት? ቁጭ ብለና እንዴት እለዋ ላይ ታዲያ እና ምን ይሻላችኋል? አሁን ትርዳ ትርዳ። ለምን አያስፈልግም? መስጠት መስጠት አያስፈልግም። በቃ እና በቃ ምን ታርገው? ስራ ቦታ ደግሞ በቃ ለምን ሰው ይወዳታል? ለምን ይወዳት? ምን ችግር አለ? እንደኛ ናት እሷ። በቃ ለምን እንዴት ሽባ አልጋችሁ ቁጭ ለማድረግ ና። እሺ በስላሴ ስም በስላሴ ስም እንዴ ላጣርጋው። አንዱ ደግሞ በማግስቱ ደግሞ ቢሮ አመጣ ነው እና ቁጭ አረግ ነው
በእናትሽ መሳፈር የለኝም። ሲል ደሱ 1000 ብር ሰጠ። እሺ፣ እሱ አይደለችም የሰጠችው። በሩ ላይ እኮ ቁጭ እንላለን። ቁጭ እዚህ ጋር ቁጭ። ከዛ 16000 ብር አስከሰራች። እሺ፣ ምን ችግር አለ? ለቤተ ክርስቲያንስ ብዙ ነው። መስጠት አያስፈልግም፣ መርዳት አያስፈልግም። በሯን ቆርጦ መጥቶ ስለ እግዚአብሔር ቆይ፣ አሁን እኔ ስለ ድንግል ማርያም ብዬ ብለምንስ ለምን? ስለ ቅዱስ ሚካኤል፣ ስለ ቅዱስ ገብርኤል፣ ስለ ወላዲተ አምላክ፣ ስለ ገብረ መንፈስ ቅዱስ፣ ስለ አቡነ ተክለ ሃይማኖት ለማን መስጠት? እኛ አለን። አበቃ። ለምን? ምን አለበት እናንተ መስጠት ብትማሩ? ዛሬ እኮ አይደለም ጥንት ጥንት እኮ ልጅ ሆና እኮ ነው ቁጭ ያለው። እኛ ለዋ ላይ መተቶቹ ናቸው። አይነጥላ አይነጥላዎቹ ናቸው የምታሰጧት። ለጥ ነው ምሳ እንበላለን። ለጥ መተኛት መተኛት ልብሷን እዛ ታዘጋጅና ቤተክርስቲያን ልትሄድ ቁጭ ታደርግና ልክ ሲያልቅ ቅዳሴው ብድግ ነው። ብድግ ታደርጋታላችሁ። ከዛ ልትነሳ አሁን ይሄ ብቻ ነው ምስጢር ያላችሁ። በቃ ስንት ናችሁ አሁን? ዋናው ግን ዋናው ስራው ነው። ስራው ተሰነካክሏል። ስራው አሁን ይከፈት አሁን ይከፈታል እንዴ? አሁን ይከፈታል አሁን ይከፈታል። ዘንጣ ስትሄድ እኮ ነው እና ምን ቁጭ አልና አሁን ይከፈታል አይደል? አሁን ይከፈታል። አሁን ትዘንጣለች። ምን ችግር አለ? በክርስቶስ ታምራለች። አሁን እሺ፣ ታብቃላተ አይደል? አሁን ታምራለች አይደል? ያንን ቴሌቪዥን ባላይ ኖሮ የቱን ታስጠላኝ ነበር እኮ። እውነት? አዎ። ለእሷስ ምን ብለን ነገርካ? አልነገርካትም? ደሞ መጣ የዛሬ 5 ዓመት ነው 6 ዓመት የመምህር ግርማ ሲጠፈጥፍሽ ልትወልጂ እዛ ተሰብስበን እንደዚህ አይነት ቀሚስ አስለበስንና እዛ ኦፕራሲዮን ክፍል ከዛ አስነቃል ማለት በዛ ይዘናት እልም ልንል እልም ኦፕራሲዮን ክፍል ከዛ የመምህር ግርማ ተመስሎ መጥቶ ብድግ ክብር ምስክር ላጥ ክንፍ እንደዚህ ክንፋ ክብር ለመድኃኒዓለም ይሆና ክብር ለድንግል ማርያም ልጅ ክብር ለድንግል ማርያም ልጅ አይሻልም? እንዴት ክብር ለመድኃኒዓለም አሁን ተቆራርጠን ልንወጣ ነበር። እሺ መደበቂያም ነገር እንፈልገን ነበር አልተገኘ። ጭራሽ አንተ በቀደም በልማ መጣ በብድም ያክል ቱቦ አጠመካት እና እንዴ ጭቃ እንደዚህ እንዴ እየከፈት ሁሉ ቀባሃት። እውነት እንዴ ደስ አለክ? በቃ እንዴት ምንም ቦታ የለም። አሁን ቦታ የላችሁም? ቤቷ ቅጥቀጣ እዚህ ቅጥቀጣ። እሺ አሁን ምን ይሻል? አሁን ምን አማራጭ ወሰዳችሁ? አሁን መሄድ መሄድ ነው አይደል? መሄድ አሁን ጠቅልሉና ቶሎ አፍ ላይ ውጡ። ምን ነው ሌላ ይቀራል? ጠቅልሉና ውጡ አፍ ላይ ቶሎ። በስላሴ ስም ጠቅልልና አፍ ላይ ውጣ ቶሎ በል። ጠቅልልና አልክ ብድግ በይ። ጠቅልልና አፍ ላይ ቶሎ በል። ጠቅል ቶሎ በል። አፍ ላይ አይነ ጥላ አይደል የቀረኸው? አይነ ጥላ ነው የቀረኸው አይደል? አፍ ላይ ወጣ ቶሎ በል። ተስፋ ቆረጥክ አሁን አለ። ቶሎ አፍ ላይ ቶሎ በል። ቶሎ አፍ ላይ ወጣ። አፍ ላይ ወጣ። ወጣችሁ? በቅድስት ስላሴ ስም አፍን ልቀቅና በቅድስት እጅን ወደ ሰማይ በቅድስት ስላሴ ስም እሱ ቀን ነው እኮ መተን እዚህ ተቀበቀና እኮ በቅድስት ስላሴ ስም ቆመን እሱ ነው። በቅድስት ስላሴ ስም ተቃጠሉ። በኪዳነ ምሕረት ስም ተቃጠሉ። አሴ ስም በቅድስት ኪዳነ ምሕረት ስም ቶሎ በላ በኪዳነ ምሕረት
ስም ሲወል እንገባለን ሲወል እንገባለን በመዳህን ያለም ስም ሲወል ታስረናል ላንመለስ በወላድ ታምላክ ስም በወላድ ታምላክ ስም ሲወል ታስረናል በቅዱስ ገብረ ሚካኤል ስም በቅዱስ ገብረ ሚካኤል ስም እንዴ በቅዱስ ሚካኤል ስም ነው ያልኩ በቅዱስ ሚካኤል ስም በቅዱስ ገብርኤል ስም በቅዱስ ተለበን ገብርኤል ስም ሲወል ታስረናል ሲወል ታስረናል በድንግል ማርያም ስም ተለበን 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 በድንግል ማርያም ስም በድንግል ማርያም ስም ሲወል ታስረናል ሲወል ታስረናል ሲወል ታስረናል በቅድስት ስላሴ ስም ሲወል አስረያችኋለሁ ሰባት ጊዜ ጮኸ ወጣ ተለበን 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 ለቴ እናንተ ነገ ብለናል እሺ እግዚአብሔር ይመስገን ነገ ነው ቀጠረሃን እሺ በቃ ተነስ አቢ ቆስ ተነስ ተነስ ተናይ እሺ ከት እሺ ከናይ በለው አይዞሽ ታኩኑ ተስማ ታኩኑ መጣ ታይነትና ቡዳ ዛሩ ቃይ በና ዝ በኢየሱስ ክርስቶስም በድንግል ማርያም ሰው ቅዱስ ሚካኤል ወላት አምላክ እየታሰርክ እሺ አይነ ጥላ ነበረ እንግዲህ ሄደልሽ ማህፀን የዘጋ ማህፀን የዘጋ ከስራሽ ያፈናቀለ አይነ ጥላ ነበረ እንግዲህ ሄደልሽ በርቺ ቀጥቅጭ ቀጥቅጭ ተደረገለት እናቴ አደረገ አይዮት እኮ ገለጽ ገለጽ አይነሽ